አደራችሁ ነው የምለው። ዛሬ ከሌሎቹ ቀናቶች ሁሉ በጣም የደወዘዘ ቀን ያለኝ ነቢይ አንድ ግጥም አለው። ሁሌ ስንገናኝ የምንለው በተለይ አንዳንድ ነገር በእኔም በሱም በኩል ሳይሳካ ሲቀር ቀን የቀን ጉድሎ አንዳንድ ቀን አለ ኮረኮንች በዛው ሊሾ እየመሰለ ይላል። ለእኔ ያ ኮረኮንች ዛሬ ነው። እኔና ነቢይ ከ35 እንደዚህ ዓመት በላይ አብረነን የኖርንባቸው የተገናኘንባቸው ቀናት በብዙ ዓመት የሚመነዘሩ ናቸው። ለሌሎች ሰዎች ቢሆኑ እኔና እሱ እዚህ መድረክ ላይ እንዲህ እንደ ዛሬው አይደለም። የተሰማንን ስሜት በአዳራሹ ለሞሉ ሰዎች ለመንገር ስንገናኝ መጀመሪያ ትመጫለሽ እንዴ ዛሬ ነው የሚል አንቺ ነው የሚል ትመጫለሽ ዛሬ አ በቃ ከመጣሽ መጣለሁ። ባንገናኝም የኔ እዚህ መኖር ወይም የሱ እዚህ አዳራሽ ውስጥ መኖር ሰላም ይሰጠናል። ዛሬ ስለ ነቢይ ትንሽ ተናገር ሲለኝ ተፈሪ ትላንት ስለ የትኛው ነቢይ ነው የማወራው? ምን ያህልስ ነው የማወራው? ስለ ደራሲው ነቢይ ነው? ቅድም ስለተባለው ነገም ሌላ ቀን ነው የእኛ ሰው በአሜሪካ ወይስ ስለ ጸሐፊ ተውኔቱ ነው? ስለ ናትናኤል ጠቢቡ ስለ ባለ ጉዳይ እኛ እኮ ብዙ ነገር ነው ያለው ወይስ ስለ ጋዜጠኛው ነው? አዲስ አድማስ ጋዜጣን ሲጀምርም አውቃለሁ ሲጠነሰስም ጎሳዬ ነፍሱን ማነው አሰፋ ነፍሱን ይማርና ሶስት ሆኜ ነበርኩ። እኔ ባልጽፍም ሊጽፉ ሲዘጋጁ አስታውስ ነበር። ስለ ፖለቲከኛው ነቢይ ነው ማውራት የሚቻለው? ፖለቲከኛው ነቢይ አንዳንዴ ከባድ ነው። ፖለቲከኛው ነቢይ እስር ቤት ውስጥ አብራችሁት እንድትኖሩ ያደርጋችኋል። ታስራችሁ አታውቁም፣ ግን ልክ እሱ የታሰረውን ያህል እንድትታሰሩ። ነገር ግን በእንትን አይደለም፣ በሮሮና በምንድን ነው ይሄ፣ በዋይታ አይደለም የሚነግራችሁ። ከዛ ከእስር ውስጥ እንዴት አድርጎ እንደተማረ ያ ትምህርት ቤት የብዙ ያ እስር ቤት የብዙ ሊቃውንት መታጎሪያ መታሰሪያ ስለነበረ እንዴት እውቀት እንዳገኘ ባይታሰር ኖሮ ጎዶሎ ነቢይ ነበር መሆነው ይለኛል። ባልታሰር ኖሮ ጎዶሎ ነቢይ ነበር መሆነው። ስለዚህ ነው የማወራው ወይስ ስለ ሂመረሱ ነቢይ? ከነቢይ ጋር መሆን እኮ ሙሉ ቀን መሳቅ ነው። እና አንዳንዴ እኔን ሊያዝናናኝ ሲፈልግ ይመስለኛል አንቺ እኮ የምትነግሪኝ ነገር እኮ በቃ ቀኑን ሙሉ ከውስጤ አይጠፋም ይላል። ደግሞ እንዲህ በማግስቱ ይደውልና ትላንት ያወራነው ነገር እኮ በስመ አብ ነቢይ እንደዚህ ነው። በህይወቱ ያለፈባቸው ጎዳናዎች አባጣ ጎርባጣዎች ብዙ በመሆናቸው እንዲህ እንዳደረጉት ብዙ ጊዜ አጫውቶኛል። ለምሳሌ እድገት በህብረት፣ ለምሳሌ እስር ቤት፣ ለምሳሌ በአብዮቱ ላይ ተሰልፈው በኢህአፓነት ያሳልፈው ጊዜ፣ ለምሳሌ አዲስ አበባ ዩኒቨርሲቲ በነበረበት ጊዜ የነበረው፣ ለምሳሌ ከሰዎች ጋር ያለው መግባባት፣ ከሁሉም በላይ ብሩህ አእምሮ። ነቢይ ለመስማት በጣም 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 የሚመች ሰው ነው። ምንም ብትነግሩት ይሰማል። ሳያቅ አይደለም አቃለሁንም ደግሞ አቃለሁ ብሎ አይነግራችሁም። ሰምቷችሁ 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 ከጨረሰ በኋላ ምን መሰለሽ አንድ ጊዜ ሳነብ ይልና ይሰጣችኋል። ብልህ ከሆናችሁ ይህን ነገር ያውቀዋል ማለት ነው ብላችሁ ማሰብ ትጀምራላችሁ። ይህን ያህል ዘመን ከነቢይ ጋር ኖረን እኔ አንድም ቀን ሲሳደብ ሰምቼው አላውቅም፣ ሲናደድ ሰምቼው አላውቅም፣ ሰው ላይ ክፉ ነገር ሲናገር። ብዙ ዓመት ነው የኖርነው፣ 35 ዓመት ቀላል አይደለም። በጣም ፍሪኩዌንትሊ እንገናኝ ነበር። በቅርብ ነው እንጂ ምን እንደዚህ ፍሪኩዌንትሊ መገናኘት ያቃተን
ሌላው ነብይ ታላላቆቹን ያከብራል በሙያ ታላላቆቹን መጻፎቹን ዝም ብላችሁ አንብቡ ስለ መንግስቱ ለማይጻፈውን አንብቡ ስለ ጸጋዬ ገብረ መድኅን የጻፈውን አንብቡ ስለ ገብረ ክርስቶስ ደስታ የጻፈውን አንብቡ ስለ ጋሽ ጥላሁን ያነበበውን አንብቡ የጻፈውን አንብቡ እነዚህን በሌላ ጊዜ በሰፊው እንነጋገርበታለን የአስተው መድረክ ተዘጋጅቶ እንደ ነብይ ሰውን ማክበር ቢኖር ጥሩ ነው በጣም በጣም ጥሩ ነው በኔ በኩል ለማጠቃለል ነብይ በተለያየ ጊዜ ባጋጠመው ጽኑ ህመም ለደረሳችሁለት ወንድሞች እህቶች ጓደኞች አብሮ አደጎች አይዞህ ላላችሁት ሁሉ የሥራ ባልደረቦችም የሥራ አድናቂዎችም ላደረጋችሁለት የሞራል የማቴሪያልና የገንዘብ ድጋፍ ሁሉ እግዚአብሔር ይስጣችሁ የምትሰጡት አትጡ እንግዲህ መቼና እንዴት እንደምንጠራ ነው እንጂ ማናውቀው ሁላችንም ዛሬ እሱ ወደ ሄደበት ነው የምንሄደው ስለዚህ ጸሎታችን መጨረሻችንን አሳምረው አብጀው ነው መሆን ያለበት መጸለይ ብቻ አይበቃም ጸሎቱን ለመኖር መትጋት ያስፈልጋል መጨረሻችንን እኛም ራሳችን እንዲያምር መጣር ይኖርብናል እግዚአብሔርንም ቤተሰባችንንም ለመርዳት ማለት ነው የነብይ ነፍስ እግዚአብሔር ባጸደ ገነት ያኖርልን ለቤተሰቦቹም ለወዳጆቹም መጽናናትን ይስጥልን አሜን እንላለን ነብይ ስለ ገብረ ክርስቶስ ሲጽፍ ስንቴ ማረስ ያሻን ይሆን አንተ መሳይ ሰው ለማፍራት ስንቴ መጮ ያሻን ይሆን አንተ መሳይ ሰው ለመጥራት የሚል ጠንክር ያለ ግጥም አለ ያ ስንቴ ማረስ ያሻን ይሆን ነብይን አይነት ሰው ለማግኘት ነብይ ከሳቅ ነው የተሰራው ነብይ ከፈገግታ ነው የተሰራው ስቆኑ የሚያናገራችሁ ምን ጊዜ ጠዋት ብታገኙት ማታ ብታገኙት እንደዚህ ዝም ብሎ አያውቅም ነብይ መድረክ ተገኝቶ ዝም ብሎ አያውቅም አመሰግናለሁ ነብይ መኮንን የሚል ስም ይመጣል ስለዚህ በጣም ግዙፍ ትልቅ የኢትዮጵያ ስነ ጽሁፍ ፈርጥ ነው ነብይ በእስር ቤት ቆይታ እስር ቤትን ሌላ ስራ ሰርቶበት ይወጣል ሌላም ነገም ሌላም ቀን ነው የሚለውን መጽሐፉን ተርጉሞ በዛ ጥንቅንቁስ በዛ ህይወት ውስጥ በእስር ቤት ውስጥ መጽሐፍ ጽፎ ይወጣ የአሜሪካንን ስነ ጽሁፍ ግን ወደ ኢትዮጵያ አምጥቶ ታሪክን ባህልን ፖለቲካን ውጣውረድን ያሸጋገረበት በአማርኛ ቋንቋ ስራው ነው ብዙ ልንማርበት እንችላለን እንደተባለው እስር ቤትን እንደሌሎች መኮንን ብቻ ሳይሆን እሱ ብዙ ጽሁፎችን ያመጣበት ለምሳሌ የኛ ሰው በአሜሪካ የተለያዩ የትግል ጓደኞቹን አግኝቶ እያንዳንዱ ብዙ ፍች ብዙ ትርጉም ብዙ ትዝታ ብዙ ወጎችን ለረጅም ጊዜ ያጫወተበት ነው እና ተዝቆ የማያልቅ ሀብት ያለበት ነው በጋዜጠኝነት ሙያ ውስጥ ደግሞ ያስቀመጠው አሻራ በተለይም በአዲስ አድማስ ጋዜጣ ርዕሰ አንቀጽ የሚለውን ጋዜጦችና መጽሔቶች የሚያተኩሩበትን ነብይ ጋ ግን ሌላ ታሪክ ሌላ ሻራ አስቀምጦበት ያለፈበት ነው ርሳንቀጾቹ ርሳንቀጻት የየለት የየሳምንት ጉዳዮች ናቸው በነብይ ርሳንቀጽ ግን እያንዳንዱ ርሳንቀጽ የዛሬ 10 15 ዓመት የጻፈውን ዛሬም የምናነበው ነው ያው ናቸው ወቅታዊ ብቻ አይደሉም በጣም ጥልቅ ናቸው የአማርኛ ቋንቋ ምጥቀት ጥልቀትን በቋንቋ በብስለት በሐሳብ ሰፊነት ያሳየበት ነው ስለዚህ በጋዜጠኝነት ሙያ ውስጥም ትልቅ አሻራውን ያስቀመጠ ታላቅ ጠቢብ ነው ነብይ ለቤተሰቦቹ ለጓደኞቹ ለአድናቂዎቹ በተለይ ደግሞ ወጣት ገጣሚያን ከስሩ ማጠፉትና ብዙ ከሱ ያገኛችሁ ያው ነው ነብይ አልሞተም
በስራዎቹ ያው ነው ገና ትውልድ ብዙ የሚያነሳሳለት ታሪኮች ያሉት ነው። የኢትዮጵያ ደራሲያን ማህበርም የተሰማውን ጥልቅ አዘን እየገለጸ ነብይ ያው ነው አልሞተም ይላል። አመሰግናለሁ።